ክብር ለአንተ ሰማዕቱ የእናት ያባቴ ታቦት ጊዮርጊስ መመኪያዬ፣ እንግዲህ ከፊቴ ዝመት፣ መንገድ ጥረግ ፈረሰኛው ቀዳማዊ ሰራዊት። ተማርኩ ያለ አገር ሊዘርፍ ውላዛም ፎ በለበጣ፣ የነገር ፈሩን ስንጨብጥ ለሴራው ብልሃት ሲያጣ፣ ለጦር ልቡ ሸፍቶ ዳር ድንበር ጥሶ ከመጣ፣ ፈርሃ እግዚአብሔር የሌለው ጣሊያን ሕዝቤን በጅምላ ሲወር፣ በሕዝቤ ተደምስሶ አድዋ አረህ ውስጥ ሲቀር፣ በሟጥሽ ስር ተበትኖ በአጋም ሥራ ስር ሲሰባበር፣ አለቱ በደም ታፍኖ ሰልስቱን በአሞራ ሲያከብር፣ ኪዳነ ምሕረት ገስግሶ ምንድብዳብ ሸዊት ሜዳ እማረክ ብሎ የመጣ ሞቱ በአፍታ ቢረዳ፣ እኔ ክፉም አይደለው ልቤን ቅር እንዳይለው ነገር፣ መቼም ነፍስ እግዚአብሔር ነውና ክብር ለኃያሉ አምላክ ቃሌን ቀድሜ ልናገር። ቴዎድሮስ ይሙት ቃሌ ነው፣ እኔ ምን ልህ? ዐይኑን ለጨፈነ ጠላት እዝኑን ለደፈነ ጦረኛ መልህቅ ቢያነሳ ብዬ እንጂ ይሄ ነጭ ነውረኛ አውድመው እንደ ሳት ሰደድ እመታው እንደ መጋኛ። አያገሬ ጀግና አንጀተ ጽኑ ገበሬ በማርያም መማጸኔን የአገር አዋጄን ሰምቶ ከመናገሻ እስከ ሐረር በጌ ምድር ተጠራርቶ የአራት ማዕዘን ጀግና ድፍን ኢትዮጵያ ተነስቶ በሮቹን ባለ ባይ ሳይኖር ዝሪቱን ለተባይ ትቶ ወንጭፉን ከማማ ሰቅሎ ጦርና ጋሻ ንቶ ምኒልክ ጠራኝ ብሎ በጭብጦ ተሸኝቶ በእፍኝ ጥሬ ከቤት ወጥቶ ለአመል ታህል በኮዳሃ ከምንጭ በቅል ጠጥቶ ለእግሩ ከለላ ሳይኖረው አሜኬላውን ጥሶ ጫካውን በግር በፈረስ ዥወርቁት እንደ ኮሶ ለአገር ሟቹ ቃል ጠባቂው ይሄው አድዋ ከተመ፣ ለነጻነቱ እልፍ ሆኖ ለክብሩ በአንድ ተማመ። የአብሮነት ቃል ኪዳኑን በባንዲራው ስም አተመ እና ከዚህ በላይ ምን ደስታ አለ? ከሕዝብና ከክብሩ ሰው ካገሩ ከዋለ እምነትና ጀብዱን ታጥቆ አገሩን ብሎ ለመጣ ሰው እስከ አጽናፍ የሚነገር ድል ነው ጸድቅ የሚቆርሰው። እንደ ቤተ መቅደሱ እንደ ሞገሩ ሽታ እንደ ነጋሪቱ ድምፅ መለከትና እምቢልታ ተመስገን የአባቴ አምላክ ልቤ ሐሴት ተሞልቷል። ሰማዕቱ በዕለተ ቀን ክንዴ እልፍ ጦር አንግቷል። ሕዝቤ አፎቱን ከፍቷል። አባቴ ታቦት ብቻ ህልማየው በስመመን አንጎለላ ኪዳነ ምሕረት ከደጅሽ የወይራ ጸድ በቀስተ ዳመና ተከቦ አንዱ ክንፍ ተቆርጦ ሲወርድ ይሄ ሐሞተ መራር ይሄ ልበ ተራራ የሰው ምክር ግድ የለው ትንሽ ለነፍሱ አይፈራ ቀኝ እጄን እንዳላጣው ክንዴን ገበየውን አደራ ስብሐት ለእግዚአብሔር ሕያው በመንበሩ ሰላም ለዛቲ ሀገርነ ቅድስት ወሰላም ለሕዝቤ ዘየሉ ለምድሩ ዘይመውት ለክብሩ ምስጋና ለሕያው እግዚአብሔር ሰላም ለዝጭ አንድ ቅድስት አገር ሰላም ለደጉ ሕዝቤ አፈሬን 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 ክብር ላያቶቼ ኢትዮጵያን ከነ ስሟ ከነ ክብሩ አላኖሯት ጣሊያን ጉድጓዱ ይገባል ዛሬም ማንም አይደፍራት የካሳ አልፍኝ ይታዘበኝ ጦር ሰልጥኝ ያደጉበት ልበ ባህሩ ሸዋ አባ መቻል አባ መስጠት ስም አልጠራም አባባ ብዬ አይወልደኝም ኃይለ መለኮት እኔ ዳኛው ምኒልክ ወገኔን ካሳፈርኩት በቀዳማዊ ምኒልክ በሳህለ ሥላሴ መንፈስ በአያቴ ወንበር ዘውድ ስጭን በጥንቶቹ አልጋ ስነግስ እንዴት ተብሎ ቃል ቢዘነፍ ጫፏ ይነካል አገሬ አፈር ይሆናል እንጂ ጠላት ይገባል ምድሬ እውነት ኪዳነ ምሕረት በቀንሽ ቅጠል ሳልበልጥስ ዳዊት ከደጅሽ ደግሜ ጸበል ጠጥቼ ሳልተልስ ቆመ ብእሴሽን ታሽቼ ገራገርሽን ተሳልሜ የኖርኩት የከበርኩት ባንችም አደል አለሜ ፈገግቷ የሚያጠግበኝ የመኖር ውሃ ሙላቴ እንግዲህ እንቺ ከልያት ከፊት ቀድማለች ጣይቴ ምስጋና ለያው ለእግዚአብሔር ሰላም ለዚች አንድ ቅድስት አገር ሰላም ለደጉ ሕዝቤ አፈሬን ብሎ ለሚኖር